ሰላም ጤና ይስጥልን የተከበራችሁ ክብራትና ክብራን ውድ ተመልካቾቻችን የናሁ ቴሌቪዥን የጉዞ ማህደራችን እነሆ ተጀምሯል። ዛሬ ደግሞ በጣም በአፍሪካ እጅግ ግዙፍ ከሚባሉት የአፍሪካ የውሃ ማማ ነው ተብሎ ከሚነገርለት በውስጡ ከ32 በላይ ደሴቶች ያሉት ከ26 በላይ ገዳማት የሚገኙበት ታሪክን ቅርስን በአንድ ላይ ይዞ የሚገኘው የጣና ሐይቅ ዳርቻ ላይ ጎርጎራ ከተማ ከተመን ጎርጎራ ልናስመለክታችሁ ወደድን። እስከመጨረሻው ድረስ ከኛ ጋር እንድትሆኑ በክብር እንጋብዛለን። ጎርጎራ እንግዲህ እንደምታውቁት በሀገራችን ሊሰሩ ከታሰቡ ትልልቅ 3 ፕሮጀክቶች ውስጥ አንዱ ጎርጎራ አካባቢ ነው። እዚህ ጎርጎራ እንግዲህ ወደፊት በጣም እጅግ የመዝናኛ የሚጎበኝ የውጭ ሀገር ቱሪስቶች ለመዝናኛነት የሚመርጡት አካባቢ ለማድረግ እየተሰራበት ያለ ቦታ በመሆኑ እኛም ልንጎበኘው መተናል። ከዛ ባሻገር ከዚሁ ከጎርጎራ ከመናፈሻው አጠገብ በቅርብ ርቀት ማለት ነው ከ700 ዓመት እድሜ በላይ ያስቆጠረችው የደብረ ሲና ማርያም ገዳምም ትገኛለች። እሱንም ወደ እናንተ እናደርሳለን። እስከመጨረሻው ድረስ ግን ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አሁን ያለውበት ቦታ ምናልባት እንደው ስላልተመቸኝ ነው ለአቀማመጥ ደንብ ለማሳየት እንጂ ይሄ የጎርጎራ መናፈሻው ቀደም ሲል እንግዲህ በንጉሱ ጊዜም በቀዳማዊ ኃይለ ሥላሴም ከዛ በኋላ በደርግ ዘመንም በነጓድ መንግስቱ ኃይለ ማርያም እዚህ ድረስ እየመጡ የሚዝናኑበት የሚመርጡት ቦታ እንደነበርና ይሄ ያለንበት ቦታ በትክክል የመርከብ ቅርጽ ተደርጎ የተሰራ እንደ ወደብ መዝናኛ ነውና በጣም የሚገርም ቦታ ነው ያለነው። ጎርጎራ እናሳያችኋለን፣ ደብረ ሲናንም እንደዛው። ከዛ ውጭ ደግሞ ከጀርባዬ እንግዲህ ይሄ የተንጣለለው የጣና ሐይቅን እየተመለከትን በጣም የሚገርም አየር እየሳብን አብረን ቆይታ የምናደርግ ነው የሚሆነው። በያላችሁበት ከኛ ጋር ሁኑ። ያለ ነው በጎርጎራ ጣና ሐይቅ ዳርቻ ላይ። ሰላም እንዴት አለ? እግዚአብሔር ይመስገን። እስኪ እንተዋወቅ። እኛ የመጣነው ከአዲስ አበባ ነው፣ ከናሁ ቴሌቪዥን በእሁድ መዝናኛ ፕሮግራም የጉዞ ማህደር እንላለን። እና እንግዲህ በዛ ፕሮግራም ባህላዊ ነክ ጉዳዮች፣ ታሪክ፣ ቅርስ፣ ተፈጥሮ እንቃኛለን። አጋጣሚ ደግሞ በጣም ግዙፍ ከሆነ የጣና ሐይቅ ዳርቻ ላይ በጎርጎራ ዳርቻ ላይ ማሲንቆ ይዘህ እየተዝናና አይቼ ነበረ። ለምን አላዋራህም ብዬ ነው የመጣሁት። እና እስኪ እንደው ራስን አስታውቀኝ እስኪ። አዎ፣ በጣም የተመሰገነ ይሁን። ያው ባህላችን በጣም ጥሩ ነው፣ በጣም የተዋበና የደመቀ ነው፣ እንወደዋለን። ሁሌም የሚመጡትን እንግዶችም እኛም እየተደሰትነ ሰው እናስደስታለን። ስሜ ጋሻው ሙጨዬ እባላለሁ። ጥሩ ነው፣ ባህሌን እወደዋለሁ፣ አከብረዋለሁ። እወደዋለሁ፣ አከብረዋለሁ፣ ባህሌን እወደዋለሁ። ያው እኔም እየተደሰትኩ የሚመጡትን እንግዶችንም ያሉት ሰዎችንም እየተደሰትነ እንገኛለን። እስኪ እንደው በማሲንቆ ጨዋታ እንደው በግጥምም በዜማ ማድረግ እንደው ጣናም ጥግ ስላለ እንደው ስለ ጣናም ይሁን ደስ ስላለ ነገር ትንሽ አጫውተን ተመልካቾች ዘና እንዲሉልን። አሳበላሻለሁ አባይ ዳር ነው ቤቴ፣ አሳበበርበራ የሚያሰክን ጠፍቶ ያሳማት ያሳማት አልማዝ አሳማተኝ ሄቶ። አባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ አባይ ውሃ ሞልቶ ይፈሳል ቦይ ለቦይ፣ ሞትና መለየት አልማዝ አንድ አይደለም ወይ? አሳ በብርብራ የሚያስክን ጠፍቶ አሳ በብርብራ የሚያስክን ጠፍቶ
ያሳማት ያሳማት ያሳማተኝ ቶ ወይናን ያገሬ ልጅ ወይናን የወንዜ ልጅ ወይና እያለ በጣም ደስ ይላል። አሁን ደግሞ ሌላ ደመቅ ያለ ድምጽ ሰማ? አዎ ደመቅ ያለ ይመጣል። ያው ቀስ በቀስ እየደመቀ ነው የሚመጣው። ማሲንቆ አንተ መቼ ነው ጀመርከው? አይ ትንሽ ቆይቻለሁ። በልጅነት ነው ለመድከው? አዎ በልጅነቴ ነው። ያው ገበሬ ነበርኩ፣ እርሻ አርሳለሁኝ፣ ንግድ ምነግዳለሁኝ። በዛ ደግሞ ያው ይህን ስጀምረ ደግሞ ሙዚቃው እየመሰጠኝ ሲመጣ ደግሞ ወደዛው ቀጠል ወደ ሙዚቃው መጣ። እስኪ አንድ የመጨረሻ ተጫዋትልን ነው። ባቲ ደንገልዩ አድራው የሚገባው ለራርበው ሲተኙ ገላ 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 ዓለምን ቢዞሩ ጭብጤ ፈይገይ አውሮፓ ቢዞሩ ጭብጤ ፈይገይ ለብለሚቱ ኢትዮጵያ ካንቺ በፊት ያርገኝ ለብለሚቱ ኢትዮጵያ ካንቺ በፊት ያርገኝ አረባቲ ባቲ አቤት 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 የውጭ አገር ትሩስ የሚጎበኝሽ ወጣት እንደምቦሳት አሳድያለሽ ያጤ ፋሲል አገር ጎንደር ደናነሽ የውጭ አገር ዜጋ የሚጎበኝሽ ለብለሚቱ አገሬ ጎርጎራ እንዴት ነሽ ለብለሚቱ አገሬ ጎርጎራ እንዴት ነሽ አዘመዳለም አሳበብርራ የሚያሰክን ጠፍቶ ያሳማት ያሳማት አለው ያሳማተኝ ቶ አሳበላሻለው ወርጎራ ነው ቤቴ አባይ ዳር ነው ቤቴ ደሮ መረቅ ማልማዝ ታባቴ እያለ ይጫወታል። በጣም ነው እናመሰግነው። አዎ እናመሰግናለን። ወዳጆቹ ጫዋታ ነበር። ሌላ ጊዜ እንግዲህ ስንመጣ ደግሞ በሰፊው እንጫወታለን። መልካም ጊዜ ይሁንልህ። አሜን። በተመልካቾች ስም አመሰግናለሁ። አመሰግናለሁ። እግዚአብሔር ይስጥልን። እናመሰግናለን። እናንተንም ደግሞ በሰላም ደግሞ ወደ ሀገራችሁ እንደው ኢትዮጵያ ተዝናንታችሁ ወደ ሀገራችሁ ይመለሳችሁ። አሜን።
አመሰግናለሁ። ገብረ ማርያም ልጋባላለሁ። የጎንደር ባህል ማዕከል ስራ አስኪያጅ ነኝ። ይህ ለይታ ወቅቶ መታየት የባህል ክዋኔ ነው። በጎርጎራ ከተማ ላይ እንግዲህ በሃይቁ ዳር ሆነን እየከወነው እንገኛለን። ለማሳየት የተሞከረውና የተፈለገው ነገር በቅርቡ ጎርጎራ በሸገር ኤግዚቢሽን አለ። እኛ እንደ ክልል አማራ ክልልን በወከል ጎርጎራ ደግሞ አብሶ አሁን በጠቅላይ ሚኒስትራችን አብይ አህመድ የተሰናዳው ገበታ ለሀገር ፕሮጀክት እያንዳንዱ የኮሻሳ ከኦሮሚያ ክልል እንዲሁ የተመረጠውና የጎርጎራ በአማራ ክልል በአካባቢ ያለው ባህላዊ ክዋኔ፣ ትውፊት፣ ሴቶች እና መልካም ጸጋዎችን ለይታ በቅተው የተለያዩ ባለሀብቶች በገበታ ለሀገር ፕሮጀክት አስተዋጽኦ ያደረጉ መላው ኢትዮጵያ ሕዝብ እዛ ተገኝተው በሚጎበኙበት ጊዜ ለይታ የሚበቃውን ዝግጅት በተግባር ላይ እያሳየ ነው እንገኛለን ማለት ነው። ጎርጎራ እንግዲህ ብዙ ጸጋዎች አሏት። የተለያዩ ተፈጥሮ መስህብ ያላት ከተማ ነች። እንግዲህ ለጎርጎራ ለአካባቢ ማህበረሰብ እንደ ጎንደር ቀጠና በተለይ መላው አማራ ክልልን በኢኮኖሚያዊ ተጠቃሚነት ለማረጋገጥ በሚደረገው አዎንታዊ ጉዞ ውስጥ ጎርጎራ እንደ መልካም ጸጋ የምትወሰድ ከተማችን ነች ብዬ ነው የምወስደው። እኔ ዲያቆን ብራኔ ህይወት አይምሮ እባላለሁ። የደብረ ሲና ገበዝ ነኝ። ያው የዲያቆን ገበዝ ማለት ነው። ያው ያለንበት ቤተክርስቲያን ደብረ ሲና ትባላለች። የተመሰረተችው በአጼ አምደ ጽዮን ዘመነ መንግስት በ1312 ማለት ነው። 701ኛ አመቷ ነው። ያው የመሰረታት መስራቿ የአጼ አምደ ጽዮን አበጋዝ የሆነው እስድሮስ ይባላል ማለት ነው። ያው አመሰራረቷ እንዴት ነው ቢሉ የአጼ አምደ ጽዮን አበጋዝ እስድሮስ ማለት ነው። ከአንኮበር ሸዋ ከምትባለው በሰሜን ሸዋ አንኮበር ከምትባለው ቦታ ከነስቶ በዚህ አካባቢ ጎርጎራ ከሚባል ቦታ 4 ሽፍቶች ነበሩ። እነዛ ሽፍቶች የህብረተሰቡን አካባቢ ህብረተሰብ እየቀሙና እየዘረፉ ሲያስቸግሩ ጊዜ አጼ አምደ ጽዮን የጦር ሰራዊቱን አዘጋጅቶ እስድሮስን ወደዚህ እንዲልከው ልኮታን አዞታን ማለት ነው። ሲያዘው ከግብፅ የመጣች የእመቤታችን ስዕል እስድሮስ ይዞ ወደዚች ቦታ መጣ ማለት ነው። ሲመጣ እነዛን 4 ሽፍቶች ድል ነስቶ ከዚች አካባቢ ጎርጎራ የምትባለው ቦታ ደብረ ሲና የምትባለውን መስርቷን ማለት ነው። ያው እንግዲህ
ጎርጎራ የተባለበት ምክንያቱ ዋናው ስሙ ባሻ ጎርጎር የሚባለው ሽፍታ አራት ሽፍታ እንደነበሩ ታምባይት ገልጻለሁ። ታራቱ ሽፍታ አንዱ ሽፍታ ባሻ ጎርጎር ይባላል። ጎርጎራ የተሰየመበት ባሻ ስምና ይባላል። ከጎርጎራ ትንሽ ፈቀቅ ብሎ ስማና ይባላል። ቦታው ባሻ ጎራድ ይባላል። ተስማና ትንሽ ፈቀቅ ብሎ ደግሞ ጉራንዲ ሚካኤል ይባላል። ባሻ አትራፍ ይባላል። ከጎርጎራ ቀጥሎ ጥግ አትራፍ ተራራ የሚባለው በእነዚህ ሽፍታ የተሰየመው ማለት ነው። አመሰራረቷ እንደዚህ ነው። ያው ሳሪ የሆነችበት ምክንያት መሬታችን በራይ ተገልጻ ከፎ የጦር ሰራዊቱ የነበረበት በአጼ ኃይለ ሥላሴ ለምን ቆርቆሮ እና ለብሳትን ብለው ራሳቸውን ሲመካከሩ አለብሷታል ማለት ነው። ሲያለብሷት ማትፈልግ የሆነው በራይ ተገልጻ ለአንዱ ሰራዊት ነግረዋለች ማለት ነው። ስትነግረው እሱም ዘንግቷል፣ ዝም ብሏል። የለበሰችውን ቆርቆሮ ጥቅልል አርጋ ጣና ወስዳ ከተዋለች ማለት ነው። እነዚህ የሚታዩት አምዶች 12 ናቸው። እነዚህ አምዶች 12ቱ ሐዋርያት ምሳሌ ማለት ነው። 12ቱ ሐዋርያት ምሳሌ ከየት ነው አመጣጣቸው ቢባል ዘጌ ከምትባለው ባህር ዳር ጥግ የዝግባ አንጨቶች ናቸው ይባላሉ። ዝግባዎች ናቸው። 11ዱን በዋጋ ተስማምቶ 12ኛውን ዋጋ ተፋረሱ ማለት ነው። ሲፋረሱ ዋጋ ብር አንሷቸው ነበርና አይስ እንዴት ይሆናል አንስማማን ብርም የለንም ብለው ጥለው ሲመጡ እነቤታችን በተአምር 12ኛውን ማለት አንዱ ከ12ኛው አንዱ አልፎ በነፋስና በማዕበል ምክንያት መጥቶ ቆይቷል ማለት ነው። በሴት ጉ አንቀጽ የሚታየው አምድ ማለት ነው። ያው የጋድማ አምድ ደግሞ ከነዚህ ከቋሚ አምድ ቀጥሎ ደግሞ እነዚህ ታላይ ጋድማ አምዶች ይታያሉ ማለት ነው። እነዚህ ጋድማ አምዶች 12 ወሮችን ይመስላል ማለት ነው። 12 ወሮች ለምሳሌ ከመስከረም ጀምር መስከረም፣ ጥቅምት፣ ህዳር፣ ታህሳስ እያለ ጥር እያለ የሚሄደውን እነዚህን ይመስላል ማለት ነው። ወይም በ12ቱ ነገደ እስራኤልም ይመስላቸዋል። 12ቱ ነገደ እስራኤሎች የሁሉች እያንዳንዳቸው ባህሪ ተሰጧቸው ነበር። ለምሳሌ የያዕቆብ ልጆች ማለት ነው። እነሱ ሁሉ እንደሚለያዩ እያንዳንዳቸው እድል ፈንታ እንደሚለያይ አንዱ መልካም ፍሬ አንዱም ደግሞ ንብ ተብሎ እንደተመሰለ ሁሉ እነዚህም ደግሞ የተለያየ ቅርጽ ይታይባቸዋል። ይህ ያዝለ የምናየው ቅርጽና ያኛው የምናየው ቅርጽ የተለያየ ስለሆነ ወይም ደግሞ ወሮቹ ጥቅምትና ህዳር፣ ህዳርና ታህሳስ እንደሚለያዩ ሁሉ እነዚህ የተለያዩ ነገሮች ይታዩባቸዋል ማለት ነው። ቅርጽ ወይም ዲዛይን፣ የመጽሐፍ ምሳሌ፣ የከዋክብት ምሳሌ፣ የተለያዩ የሆነ የማህመር ምሳሌ ምናምን ይታይባቸዋል። ይኸው እንደዚህ ይለያያሉ እንደማለት ምሳሌ ነው። ከዚያው ከአምዱ ከ12ቱ አምድ በበላይ አጫጭር ይታያሉ። አጫጭር ምሰሶዎች እነዚህ 33 ናቸው ማለት ነው። 33ቱ የእመቤታችን በዓላትን ይመስላሉ። እንደምናየው እንግዲህ ያው ስዕሉ ደግሞ ከዚህ ላይ የምናየው የተሳለ በ16ኛው ክፍለ ዘመን ነው ማለት ነው። በ14ኛው ክፍለ ዘመን የተሳለ አለ፣ በ16ኛው ክፍለ ዘመን የተሳለ አለ ማለት ነው። ያሳለችው የአጼ ሲሲኖስ እህት የአጼ ፋሲል እህት የሲሲኖስ ልጅ ማለት ነው። የሱ እህት አስላለች ማለት ነው። ገዳሟ ትልቁና ትልቁ ነገር አንደኛ ብዙም አስተባባሪ ሰው የላትም ማለት ነው። ደካማ መነኮሳት ነው ያሉ ማለት ነው። በዛ ባሻገር ደግሞ የኢኮኖሚ ምንጯ ዝቅ ያለ ነው። ቦታ የላትም፣ የከተማ ቦታ የላትም። ሰው ደግሞ መጎብኘት ይጎበኛል። አሁን በዚህ በበሽታው ምክንያት ነው እንጂ ቱሪስት ይመጣል ማለት ነው። በቱሪስት ብቻም ትተዳደር፣ ሌላ የገቢ ምንጭ ምንም ነገር የላትም። የሚጎበኝ ይመጣል፣ ግን የአካባቢ ህብረተሰብ ስለሚመጣ ያው ክፍያው የዛን ያህል ነው። ገቢዋ ዝቅተኛ ነው ማለት ነው። የምትገለገለውም በአራት ዲያቆናት እና በአምስት መነኮሳት ብቻ ነው የምትገለገለው።
ቼ ከግብጽ እንመጣችሁ መረታችን ስልናት ወንጀላዊ ሉቃስ የሳላት ናት ትባላለች በታሪክ ሰብጽ አገር የመጣችሁ ዋናው ኦሪጅናል ሆና ማለት ነው የሚታየው ደግሞ ይሄ መስኮቱ ከካንስቱ መስኮታት አንዱ ነው ማለት ነው በመስራቅ ገጥ የሚገኝ ይሄ መስኮት ነው ማለት ነው እንደቀደም እንደገለጽኩት ያው የቀደሙ የታየው ቅርጽ ሌላ ነው ይሄም የታየው ቅርጽ ሌላ ነው እንደዚሁ በእነዛ ምሳሌ ተመስላል ማለት ነው ያው እንግዲህ እነዚህን ስዕላቶች ሙሉ በበላይ እነ ንጉስ ዳዊት አሉ እነ ንጉስ ሰሎሞን አሉ እነ ንጉስ ሕዝቅያስ አሉ የተለያዩ ነገስታት አሉ ማለት ነው እነዛ ደግሞ ጌታ ኢየሱስ ክርስቶስ ሆሳይና ሆሳይና ባሪያም ይያሉ ያከበሩት ከዛፍ ደግሞ ተንጠልጥሎ የሚታየው ዘኪዮስ አጭሩ እነ ምናሴ እነ ዳንኤል ባፋንሳ መካከለ ሆኖ የሚታዩት ናቸው ማለት ነው እነ ዮናስ ባሳን ማሪ ውስጥ ሆኖ ይታያሉ Thank you.